ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በመጀመሪያ እንኳን ለ2015 በሰላም አደረሳችሁ እያልኩኝ ዛሬ ይዤላችሁ የመጣሁት የነኚህን እጅ ስራ አሰራር ነው። ብዙዎቻችሁ የረከቦት ሽፋን ትጠይቁኛላችሁ። ስለዚህ የትኛው እንደሆነ የእናንተ ምርጫ በምርጫ ባሸነፈ ማለት ነው እሰራላችኋለሁ ቪዲዮ እና ምርጫችሁን አስቀምጡልኝ። ቁጥር ጽፌ ያለው ከ1-4 ከአራቱ የትኛውን ለረከቦት እናንተ እንደወደዳችሁ ቁጥሩን ትጽፉልኛላችሁ ማለት ነው። እኔ ደግሞ በቪዲዮ አሰራሩን አሳያችኋለሁ ማለት ነው። እንግዲህ ይህንን ይመስላል። ሁላችሁም የወደዳችሁትን ቁጥር ጽፌ ያለው 4 ከሆነ 4 ትጽፉልኛላችሁ፣ 3 ከሆነ 3፣ 2 ከሆነ 3፣ 2 ከሆነ 2 ማለት ነው። እና በኮሜንት አስቀምጡልኝ። በተረፈ እንግዲህ ከነኚህ ከአራቱ ባሸነፈ በቪዲዮ እንገናኛለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እስከዛ ድረስ በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ቪዲዮ ሼር፣ ኮሜንት፣ ላይክ ማድረግ እንዳረሱ። መልካም ቆይታ። ሰላም ሁኑልኝ። ቻው። ባይ ባይ። ሰላም ለሀገራችን ለኢትዮጵያ።